ስልክ እየጠራ ነውኩ አታነሶ ታይ ልጅ ማን ነው አብዲ ነው ባክሽ ታዲያ ለምን አታነሳለት ባክሽ ስለ ወንድም ሊጨቀጭቀኝ ነው ከወንድምህ ጋር ምን ተፈጠረ ተቆራጠናል ከዚህ በኋላ አያገኝ አላቁ ይሄንንማ በፍጹም አታደርገው ስጋህ እኮ ነው እንዶም ይሄን ነገር መቃብሪ ላይ እንዳይቆም መቃብሩ ያልቆም እሺ ሁሉንም ተው እድሜህ እንዲረዝምልህ ሪስክህ እንዲሳፋላ አትፈልግ እንዴ ለምን አትፈልግም በደንብ ነው እንጂ የምፈልገው እንግዲያውስ ሪስክህ እንዲሳፋልህ እድሜህ እንዲረዝምልህ ከፈለክ ዝምድናህን ቀጥል ስልክ እየጠራ ነውኩ አታነሶ ታይ ልጅ ማን ነው አብዲ ነው ባክሽ ታዲያ ለምን አታነሳለት ባክሽ ስለ ወንድም ሊጨቀጭቀኝ ነው ከወንድምህ ጋር ምን ተፈጠረ ተቆራጠናል ከዚህ በኋላ አያገኝ አላቁ ይሄንንማ በፍጹም አታደርገው ስጋህ እኮ ነው እንዶም ይሄን ነገር መቃብሪ ላይ እንዳይቆም መቃብሩ ያልቆም እሺ ሁሉንም ተው እድሜህ እንዲረዝምልህ ሪስክህ እንዲሳፋላ አትፈልግ እንዴ ለምን አትፈልግም በደንብ ነው እንጂ የምፈልገው እንግዲያውስ ሪስክህ እንዲሳፋልህ እድሜህ እንዲረዝምልህ ከፈለክ ዝምድናህን ቀጥል